ለመጀመሪያ ጊዜ አምና የመጣው አዲሱ H1N1 ፍሉ አሁንም ከኛ ጋር ነው ያለው። አሁን ከእንደዚህ አይነት የፍሉ በሽታ የሚከላከል ክትባት አለ። ክትባቱ ወልጉን ሙሉ መምጣቱን ይቀጥላል። በተለይ እርጉዝ ከሆኑ እድሜው በ24 ወራትና 24 አመታት ውስጥ ከሆነ አሳሳቢ የጤና ችግር ካለቦት ወይም ከ6 ወራት በታች እድሜ ካላቸው ህፃናት ጋር የሚኖሩ ወይም ጠባቂ ከሆኑ ክትባቱ ያስፈልጋታል። የጤና ኢንሹራንስ ባይኖራቸው የቀበሌው የጤና ክፍል ሁሉንም ለማስከተብ ፕሮግራም እያዘጋጀ ነው። ክትባቱ መቼና የት እንደሚገኝ ለማወቅ የሚሰጡ ማስታወቂያዎችን ይከታተሉ። እነዚህ ክትባቶች ሊያገኙ ይችላሉ። ስለፍሉ በሽታ ምን ማድረግ እንዳለበት ይወቁ። echo-minnesota.org ይመልከቱ። echo-minnesota.org ይመልከቱ።